ያቸው የማን መሬት ነው ትረግጡ? እኛ ሀገራችን ትግራይ ነው። እነሱ የሌላ ኢትዮጵያ ማለት የኛ አይደለችም ካሁን በኋላ ይላሉ። አባታቸው ዝኒ ያለች መከላከያ እነሱ ትግራይ ነበሩ። ከዛ ከትግራይ ወጥቶ ከኛ ጋር ማለት ነው። አሁን ከአባታቸው ጋር እየተዋግን ያሉት የኢፌድሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ወደ ግንባር ከዘመቱበት ቀን ጀምሮ የወገን ጦር በከፍተኛ የድል ግስጋሴ ላይ ሲሆን ኢትዮጵያን ለማፍረስ ተማምለው የተነሱ የሽብርተኛ የህወሓት ቡድን የአርሚ የኮርና ተመጣጣይ ክፍል ከፍተኛ አመራሮችም ተደምስሷል። እነዚህ ካድሬ የጁንታው አመራሮች ካዋቀሯቸው አገር አፍራሽ የጦር ክፍሎች መካከል በሽብር ቡድን የጦር አደረጃጀት በአርሚ 24 በ241ኛ ኮርስር የሚገኘው ኩለን በመባል የሚጠራው ክፍለ ጦር ይገኝበታል። ከሰሞኑ በሰራዊታችን እየተወሰዱ ባሉ እርምጃዎች አማካኝነት ጠላት እመካበታል የሚለውና በኦሬሉና አካባቢው ሰርጎ የገባው ኩለን ክፍለ ጦር ካመራሮቹ ጀምሮ የተደመሰሱ ሲሆን የቀረው ኃይልም ቁስለኛና ምርኮኛ ለመሆን ተገዷል። የተማረኩት የክፍለ ጦሩ አመራርና አባላትም በየደረሱባቸው አካባቢዎች በህዝቡ ላይ ፈጽሞ የነበረውን ግፍና በደል እንዲሁም ሌሎች ጉዳዮችን እንዲህ ዘረዝሯቸዋል። ታለቃ ተስፋ አለም ባላለው የነበርኩበት አርማ 24 241 ኮር ኮለን ክፍለ ጦር ሻለቃ አንድ ምክትል አዛዥ ነበርኩ። የተማረኩትም ወሬ የለን ድሮ የነበርኩበት መከላከያ ውስጥ 11ኛ ምስት ነበርኩ። አኛ ክፍለ ጦርም ነበርኩ። ግርም ሐሪ ይባላል። የተማረኩበት ቦታ ወሬል ይባላል። አርማ 24 ኮር 241 የሰለጠንኩበት ቦታ አዳጋርነ አንድ ወር ሰልጥናለሁ። ሳሙኤል ጋር ይሄት ባላለሁ። ስሜ የተወለድኩበት አድግራት አካባቢ ነው። የሰለጠንኩበት በጉላ ከተማ ማለት ነው። የተማረኩበት ደግሞ ወሬል አርሜ 24 ኮር 241 ለጠር ኮለን። ስሜ በላይ ገረመስቀል ነው የሚባል። ኮር የነበርኩበት የሸሪፍ የሚባል ለጠር ደግሞ ኮለን። በዚህ በኢትዮጵያ ውስጥ የተደረገ ጦርነት እኔ በጣም ያሳፍረኛል ራሴ። ጦርነቱ በዚህ በአንድ ሀገር ውስጥ እንደዚህ አይነት ጦርነት የሌላ ሀገር ሳይመጣብህ እርስ በርስ ጦርነት ሲከፈት በጣም ነውር መሆኑ አወቅኩትና ለማንምም እንደማይጠቅም አውቃለሁ። አልጠቀምም፣ ለማንኛውም አልጠቀምም። የጦርነት በየበራው እየቀረ ያለ ሰው ሁሉ እናቱ መጠለኛል ነገ ዛሬ እያለች የምትጠብቅናት ስንት ህፃን ነው በረሃ ላይ ተዘፍዝፎ እየቀረ ያለ። ስለዚህ ነገር ግን እኔ በጣም ሊደረገ የማይገባው ነገር ተደረገ። በጣም ነውር ነው የተሰራ። አሁን ሰው በየአቅጣጫው ያለቀ ነው ያለው። እኛ ተዋል ነው አሁን እናንተ ሁሉ በባንክ ይሁን በእህል ይሁን ተዘግተታል እና ተዋቅታቸው ነው የምትፈቱት አሉ። እቃችንን እዛ ነው ያለው፣ አማራ ክልል አፋር ክልል ነው ያለው እቃችን። እቃችኋን ሂድና እቃችኋን ጠንጦ እነሱ የሚለውን ወንድም የታለ ይለዋል አይደል መጀመሪያ። ከዛ እዛ አዲስ አበባ አለ ምን እያደረገ ነው ስራ እየሰራ ነው ወይም ባህር ዳር አለ ትላቸዋል አይደል። እሱማ መተዋል ግን የወንድምህ ደም ለስ ሂድ ይለዋል። እነሱ ነው ማለት ነው። አዲስ አበባ ይሁን ኋላ የኢትዮጵያ ከተሞች ነው ያለው ወንድሜ ወይም አጎቴ ወይም አክስቴ ምናምን ስላቸው ሲስተም ተጠቅሞ ና ወደ ወንድም ሄድና ወንድም መንገድ ተዘግቶበት ስለሆነ እና መንገድ ጥረግለት መንገድ ክፈትለት ይለዋል በሲስተም። የማን መሬት ነው የምትረግጡ? እዛ ካለ ሄዳችሁ የማን መሬት ነው የምትረግጡ? እንደ እናንተ ወጣቶች ኮነው እዛ የሚሄዱ ያሉ ነውጡ ተብለና ይወጣል። ምልሻ ትግራይ አውያት ሰምዕና አይናትና ጀንታ ግን የትግራይ ምልሻ ተደርጎለት የነበረውን ጥሪ ሰምተን ነበር። ጁንታው ግን በአንዳንድ ሰላዮቹ አድርጎ እጃቸውን እንዳትሰጡ እያለ ውስጥ ለውስጥ ይነግረን ነበር። ይነግረና ይኖሩ ያሉትን ነገር ካልሆንክ
የምትሆንበት ነገር አለ። ታሰራለ፣ ትፈታለ፣ በየቀኑ ትንገላታለ። ስለዚህ ግን ከነገ ዛሬ ያልፍልኛል እያልክ ቀን እየቆጠርክ መኖር ካልሆነ በስተቀር ሌላ ጥቅም አመጣለሁ ብለህ የሚገመት ነገር የለም። ስለዚህ ግን ያው ጦርነት ውስጥ ያለም ይታወቃል ማን እንደሆኑ። የድሃ ልጅ መሆኑ ሁሉ እንኳ ይታወቃል። ወንዱም ሴቱ ሁሉ የድሃ ልጅ መሆኑ ሁሉ ከዚህ በፊትም ቆፍሮ ሲበላ የነበረ ነው። አሁንም ወደ ጦርነቱ ይመጣ ያው የቆፍሮ ሲበላ የነበረ ሰው ነው። ሌላ አዲስ ሰው አለ ብዬ አልገምትም። ሁሉ ምግብ ይሆንና ብረት ከጠላት ነው የምትማጡ ብለው አዋጊ ራሱ ነኛ ዝም ብላ አስገብቶ ወደ ኋላ ነው የተመለሰው። ብዙ ሰውን ተርፈናል፣ ሞተዋል ማለት ነው። ሁለት ሻለቃ ሙሉን የጠፋ ማለት ነው። እኔ የማውቃቸው ልጆችም አሉ ከኔ ጋር የሞጡ ማለት ነው። እዚህ አባታቸው ያለው ማለት ነው። ማለት ከማራ ከዚህ ተወልደው ማለት ነው። አባታቸው እዚህ ነው ያለች መከላከያ። እነሱ ትግራይ ነበሩ፣ ከዛ ከትግራይ ሞጡ ከኛ ጋር ማለት ነው። አሁን ከአባታቸው ጋር እየተዋግን ያሉት ትግራይ ትገነጠላለች ነው። አገራችን ትግራይ ነው ነው የሚሉን። እኛ የምናውቀው ክልላችን ነው እንጂ ክልል ትግራይ ነው የምናውቀው እንጂ አገረ ትግራይ አናውቅም አይደል እስካሁን። ከዛ እኛ አገራችን ትግራይ ነው፣ እነሱ የሌላ ኢትዮጵያ ማለት የኛ አይደለችም ካሁን በኋላ ይላሉ። የኢትዮጵያ መከላከያ ሰራዊት ደግሞ ሰውም እያረደ ነበረ፣ አሁንም እያረዳቸው ነው ያለ ነው። ሂዱ ውጡ፣ እያረዳቸው ስለሆነ ደግሞ እናንተም ስልጠና ወስዳቸው ሂዱ፣ ተዋጉና ከዛ መንገድ ጥረጉላቸው ይልናል። እኛ ገና እድማችን ወደ ስራ ሳይሆን ወደ ትግል የሚሉ ያሉ እነሱ ነው፣ ጁንታ ነው። እኛ መንከራ በልተን ያለን እዛ ነው። የእነሱ ልጆች ወደ ተለያየ ሀገር ልኮ እኛ እዛ እሳት ያስገቡ ያሉ ጁንታ ነው። መንከራችን በልተን ያለን ጥሜና ብሽግር ናብ ዝኾነ ጸገማት ኣቱ ዝኒሄ መምርሒ ስለ ዘይምቕባልና ለረሃብ ለችግር የተጋለጥ ነው እኮ የመንግስትን ጥሪና መመሪያ ባለመቀበላችን ነው። ንሱ ንምርጋጽና ናብ ጸገም ተዳሪግና ኣለና። ክልል እንመጣ በገባንበት ከተማ መሆነ ገጠር ሁሉ ስንቃችንም ከዚህ ከተገኘ ከገጠሩ ነው ከከተማው ነው። ህዝቡ እንዲሳቃይ ህዝቡ እንዲሸማቀቅም አድርገናል። ቀድሞ ያልገባንበትም ጥሎ እንዲሄድ አድርገናል። በገባንበት ከተማ ሚሆን ገጠር የተገኘ ዕቃ እንጭነዋለን። ወደ ትግራይ የሚሄድ ይሄዳል። እኛም እንጠቀምበት ደግሞ እንጠቀመን። እንደዚህ እየተጠቀምን በየከተማው መጥተናል። ሰኛ ጋር ያገብተን ህብረተሰቡ የሚጎዳ ስራ ሰርተናል። ለምሳሌ በግ አርደን በልተናል። ቤት ሰብረን ገብተን ወደ ትግራይ ጫንቃ ያለ እቃ አልጋ፣ ፍሪጅ፣ ሶፋ ምናምን የሱቅ ንብረትን ቡና ምናምን ማለት ነው እሱን ጭነን ወደ ትግራይ ክልል የሚላክ ተልከዋል። የደሴ ከተማ የትግራይ ወታደር ከገባ አለ የተባለ ነው የጫነ ሁሉ የቀረ ነገር የለም። ሰው ያለው እየገደል ነው፣ ሰው የሌለው ደግሞ እየሰበር ነው የዘረፍ ነው። እንደዛ ደግሞ የመቅደላ ዩኒቨርሲቲ የነበረ ኮምፒውተር ይሁን ምናምን ሰብረን የተረፈ ደግሞ ጭነን ነው የወሰድ ነው። ኢትዮጵያ በመጣላቴ ማለት ነው ቆጨኛል። እዚህ በመሰለፌ ማለት ነው እኔ ያየሁትና እነሱ የተናገሩ የነበሩን ወሬ ተማሪዎች ናቸው እንጂ እኛ እንኳን እንዴት አድርገን ወደዚህ ልንመጣ ነበር? እንደዛ ከሆነ የሚገድል ከሆነ ወይም የሚያርድ ከሆነ የመከላከያ ሰራዊት እኛም ወደዚህ ልንመጣ ነበር ማለት በጣም የሆነ ጭንቅላቴ የሆነ ነገር ነው የፈጠረብኝ። ማለት በቃ ውሸቶች ናቸው እነሱ። እንደዚህ አይነት እኔ እንጃ መናገር ራሱ ያቅተኛል። ሲባል የነበረና ወጥቼ ገብቼ ያየሁበት ነገር በጣም የተራረቀ ልዩነት እንዳለው አየሁት። ስለዚህ እኔ እስካሁን ድረስ ስላጠፋሁበት ጥፋት ዝቅ ብዬ ቅርታ ጠይቃለሁ።
እንደዚህ አይነት ተያያዘ ያዘኝ መከላከያ ለሱ መውጋት የመጣሁት ጸጸተኛውን ግን ሊደረግ ያልነበረበት ተደረገ። አንም እዚያም ደቅደቅ እንደሁም ማሩ እንዲና ካለ እኔ ልጆቼና የልጅ ልጆቼ ከሚሆኑት ጋር እንዲሆነን ሳይው በጣም ይሰማኛል። እድሜም ሄዷል። እነዚህ ታዳጊዎችና ወጣቶች ግን ተመረው ትልቅ ደረጃ መድረስ የሚገባቸው ነበሩ። ልማታችንም ቆሞ ሰላማችንም ታውቆ በጁንታው ምክንያት እንዲመሆናችን ያሳዝነኛል። እንዳሉ ነውዚ ብሰንክ ጁንታ ነው ዝቃቱ ተሎ አኔ ሐዘን ክፉ ነገር እንዲመጣኝ ያደረገን ጁንታ ነው። ማለት ከኢትዮጵያ ተቀብለን ያለን ስለነበር ደግሞ አሁን ትግራይ ክልል ስታየው ደግሞ ረባለ ጥማት አለ ሁሉም ይሄ ያደረገው ደግሞ ጁንታ ስለሆነ ይታወቃል። የትግራይ ክልል እናቶች እንዲያዝኑ፣ ወጣቶች እንዲያልቁ፣ ህፃናቶች እንዲሞቱ ያደረገ ጁንታው ነው እና አሜሪካ እነ ሱዳን እነ ግብጽ እንዲነሱ ያደረገ ጁንታው ነው። ጁንታ ህዝብ ትግራይ ያጠቅሚው ጁንታው ለትግራይ ህዝብ ይጠቅማል ያስባል የሚል እምነት የለኝም። የለን ከሚሉ አንተ ወልቀ ፍንጫል ኮይና እንዴት ሆነ ለኛ መጓሳቆልና መቸገር ሲፈነጭ ኖረው የጁንታው ቡድን ምክንያት ሆነ እንጂ ናና ግን መህማ ሆነ ይጠቅመናል የሚል ሐሳብ የለኝም። ጥቀም የዝብሎ ሐሳብ የብለኝ ወያኔ የትግራይ ህዝብ ጥቅም ያስቀምጣል ወይም እኔ ወናል ብዬ ያልገምቱም። ለምን ሁሌ ስለራሱ የሚጨነቅና ሁሌ ስለጥቅሙ የሚራሮጥ ካልሆነ በስተቀር ለትግራይ ህዝብ አስቦ ህዝብ ትግራይ እንደዚህ ተበደለና ይሄ ላርግለት ብሎ የሚያርግ ድርጅት አይደለም። ስለዚህ አልገምተውም አይመስለኝም። የትግራይ ህዝብ ጥቅም ያስጠብቃል ብዬ አልገምትም። እነ ግብጽና ሱዳን አሜሪካ የጁንታ ውሸት እየተቀበሉ ኢትዮጵያ እንደምትፈራረስ የሚያደርጉ ያሉ እነሱ ነው። እነሱ የማይመጡ ጣጣ የለም፣ የማይመጡ ሴራ የለም። እነሱ የፈለጉ ነገር ያደርጋሉ። ኢትዮጵያ ለእኛ አሳድጋ ነው እዛው ያደረሰች። ለእሷ ተመልሰ መውጋት ማለት በጣም ውርደት ነው። የእነሱ ያመጡ ጣጣ ነው። ወያኔ ያመጣው ጣጣው ይሄ ነው የሚያጸጽተን እኔ ማለት ነው። አሁንም በኢትዮጵያ መከላከያ ሰራዊት ኢትዮጵያውነቱ እንደማይሽር ለበደለው ሰውም ቢሆን ስለ ኢትዮጵያውነቱ አቅፎ የሚይዝ በመሆኑ ስለ ኢትዮጵያ መቆርቆር አለብን፣ ስለ ኢትዮጵያ ማሰብ አለብን። ስለዚህ አንዷ ኢትዮጵያ በጋራ ሆነን እንደ ድሮ ነው የምንወድቅላት እንጂ እንደዚህ መለያየትና እርስ በርሳችን መተላለቅ በጣም መጥፎ መሆኑ አምኜ እንግዲህ የትግራይ ህዝብም ወደ አንድ ኢትዮጵያ አተሳሰብ መምጣት በኢትዮጵያዊነቱ ማመን አለበት ነው የሚለው። አሁን ላይ መላ የሀገራችን ህዝቦች በተባበረ ክንድ አንድያና መተካ የሌላት ውድ አገራችንን ካጋጠማት የዘመን ነቀርሳ ለመግላገል ባለን አቅም ሁሉ ለህሉናችን ዘምተናል። ወራሪው አውዳሚው ዘራርፊውና ተስፋፊው የህዋት ሽብር ቡድን በአማራና በአፋር ክልሎች ላይ ዘር የለየ ግልጽ የፍርሻ አዋጅ ለፎ የህዝብ ማዕበል አስነስቶ እጅግ አረመኔያዊና ዘግናኝ ድርጊቶችን ፈጽሟል። እየደረሰበት ያለውን ሽንፈት ተከትሎም የሽብር ቡድኑ ርዝራዦች በሚሽለኮለኩባቸው አካባቢዎች እኩይ የጥፋት በትራቸውን እንዳያሳርፉ ህዝባችን ከመቼውም ጊዜ በላይ በመንቃት አካባቢውን መጠበቅ አለበት። በኩያን ኃይሎች መቃብር ላይ የኢትዮጵያችን ትንሣኤ ይበስራል። አካባቢያችንን እንጠብቅ፣ ወደ ግንባር እንዝመት፣ መከላከያ ሰራዊታችንን እንደግፍ። ኢትዮጵያ ታሸንፋለች።